በቅዳሜ ከሰዓታችን ከናንተ ጋር አለን እናንተም ከኛ ጋር በጣም ጥሩ ጊዜ ያሳልፋችሁ እንደሆነ ተስፋ እናደርጋለን አሁን ደግሞ ዮናስ ምን አልሽ አቶ ዮናስ ሚሎዚ የሚተሰጠ ከምን በኋላ ነው ከትዳር በኋላ ልበል ስለ ትዳር እናወራለን ስለ ትዳር ለጠየቅ ነው ትዳር እንዴት ነው ትዳር እንግዲህ በእውነቱ ባሳለፍናቸው 80 አመታት ተቀበለ አንዳንድ ጊዜ እንደዛ ይባላል ዘግነት የመተለይ ትልልቅ አዛውንቶች በእድሜ ከፍ ያሉ ሰዎች ልጆቻቸው ወይ ዘመዶቻቸው ብዙ ጊዜ ነው ልጆቻቸው ናቸው ልጆቻቸው በጣም ብዙ እንዲተከባው የ80ኛ አመት አኒቨርሰሪ ነው በጣም ትልቅ ስኬት ይመስለኛል ይሄ በህይወት በጣም እና እዛ ላይ ብዙ ጊዜ ቃለ መጠይቅ ይጠይቃሉ አንዳንድ ጊዜ ለዛ ያብቃ አሚን አንቺንም ለዛ ያብቃሽ አሚን እና አንዳንድ ጊዜ ካለ ምንም እንከን ነው እዚህ ድረስ ነው አንቺ ትብሽ አንተ ትብስ ተባብለን ምናምን በርግጥ ሊሆን ይችላል ግን እንደ ባብዛኛው ስታዩ በእኔም የትዳር ህይወት ያየሁት ትዳር ሁለት አይነት ነው ግራ አለው ቀኝ አለው ቀዝቀዝ ያለ ሞቅ ያለ በጣም ሲቀዘቅዝ ሞቅ ታረጋለሽ በጣም ሞቅ ሲል ቀዝቀዝ እንደዚህ ባላንስ ያደረግሽ ያቻቻልሽ የምታረጊው ነገር ነው ግን የትዳር ትልቁ መሰረቱ ማን ነው በትይ ፍቅር ነው ፍቅርና በፍቅሩስ ምን አለ ተሳሰብ አለ ታጋሽ መሆን አለ አንዳንዴ ማለፍ አለ አይቶ እንዳላየ የሚባል አይደለ ብዙ ጊዜ እንደውም እሱም ያዋጣ ይመስላል መተላለፍ የሚለው ነገር እውነት ነው ይሄ እንደ እዳ እየሰረስክ ማለፍ የሚባለው ነገር የሚያወጣ ይመስለኛል ይሄ እንግዲህ በእኔ ነው ባንቺ ነው ግን ያው ሁሉም ጋር የተለያየ ነገር ነው የሚሰራው እኔ ጋር ይሰራው አንተ ጋር ላይ ሰራ ይችላል እውነት ነው አንተ ጋር ይሰራው ሌላ ጋር ላይ ሰራ ይችላል እውነት ነው ለማንኛውም ነገር ግን ትዳርን በተመለከተ የባለሙያ የሚያስፈልግ ይመስለኛል እኛ ጋር አንድ ችግር ሲፈጠር እስኪ ባለሙያ ጋር ሄጄ ላማክር የሚባል ነገር ተለምዷል ብዙ አልተለመደም ብዙ ሐሳባችንንም የቤት ገበናችንን ይዘነው ስለማንወጣ ባለሙያ እንዲያቆም ስለማንፈልግ ልምዱም የለም አሁን ግን እየሰማነው ነው የምንገኘው አይደለም የተዳራ ማካሪ የስነልቦና ማካሪ የሚሉት ነገሮች እየሰማናቸው ነው የምንገኘው አዎ እኛም እንግዲህ ያስፈልጋል በማለት በጣም ብዙ የተዳር ልምድ ያላችሁ ሰዎች እንዲያካፍሉን እናንተም በየቤታችሁ ሆናችሁ ይሄን ስትመለከቱ ከዛ ውስጥ እንደው ይጠቅማችሁ ነገር እንድትወስዱ በማለት ትግስት ዋልተንጉስ የስነ ልቦና ባለሙያ ናትና ከአንድ ባለ ትዳር ጋር ቆይታ አድርጋለች። ቅዳሜ ከሰዓታችን ከትግስት ጋር ሐሳቦችን ይካፈላል ትግስት ዋልተንጉስና እንግዳዋ እንዲህ ያጫውቱናል። አብረን ቆይ። ተነስተልኝ ትግስት ዋልተንጉስ ባላለው በእርቅ ማድ ሚዲያን እና ኮሙኒኬሽን ውስጥ የስነ ልቦና ባለሙያ ነኝ። በዛሬ ፕሮግራማችን ላይ አቶ ቸሬ በላይን እንግዳ አድርገን አቅርበናል። አቶ ቸሬ በላይ የ25 አመት የትዳር ልምድ ያላቸው የአምስት ልጆች አባት እንዲሁም በትዳር አማካሪና አሰልጣኝ ናቸው። አቶ ቸሬ እንኳን ደህና መጣ። ያው እንኳን ቸሬ ያልኩ ነው ብዙ ጊዜ የምጠራ ይፈቀድልኝ። ሰላም ነህ? እግዚአብሔር ይመስገን። በጣም ጥሩ። ደስ ብሎናል ዛሬ ስቱዲዮአችን መጣ የትዳር ልምድህን የውት ልምድህን ልታካፍለን ስለሆነ በጣም ደስ ብሎኛል። እኔም ደስ ብሎኛል አመሰግናለሁ። እሺ ወደ ኋላ ልመልስ። ገና ሳትጋቡ ከባለቤት ጋር ማለት ነው። ልክ ትዳር ስትጀምሩ በአንድ ክፍል ቤት ውስጥ እንደጀመራችሁ አጋለሁኝ ሰምቻለሁኝ። እኔ ደግሞ ማቀው ማምነው በስራዬም ያው ስነልቦና ባለሙያ አይደለሁ ምንድነው የሚባለው አንድ ሰው በኢኮኖሚ ብቁ መሆን አለበት ከማግባቱ በፊት በኢኮኖሚ ብቁ መሆን አለበት ብለን ብዙ ጊዜ እኛ እናስተምራለን ሬዲዮ ላይምና አንተ በአንድ ክፍል ቤት ውስጥ ከባለቤት ጋር ትዳር መጀመር እንደው አይከብድም? አይከብድ ምንድነው የሚከብደው? ትዳር ውስጥ አንድ ክፍልም ሆነ 10 ክፍል ኩኩሉን እንጫወት አይደለም እንገባው ክፍል ድብብቆሽ እንጫወት አይደለም እንገባው ምክንያቱም አንድ ክፍልም ሆነ 10 ክፍል ትዳር አያረገው አስፈላጊ ነው እንዳልሽው በጥሩ ነው እነዚህ አስፈላጊ ነገሮች ቢሟሉ ግን እነሱ ዋና አይደሉም ምክንያቱም በትልቅ ቤትም በ10 ክፍል ቤት ውስጥም ይኖሩ ግን መኖር የማይችሉ ደግሞ አሉ እዚያ ነገር ዋና አይደለም ማለት አስፈላጊ ነው ግን ዋና አይደለም ስለዚህ ስትጀምረው አልከበደህም? ምናልባት ብዙ ጊዜ በባህላችን በሀገራችን ከወንድ ልጅ የሚጠበቅ ነገር አለ። ለምሳሌ በኢኮኖሚ ብቁ ሆኖ ነው ወደ ትዳር ውስጥ መግባት ያለበት የሚለው ትንሽ ጫና ወንዶች ላይ አለ። እንደውም ትንሽ ብቻ አይደለም ብዙ ጫና አለ። ስለዚህ ይሄ ጫና አልነበረም ከሷ ቤተሰቦች ከሷ ጓደኞች? ምክንያቱም አሁን ያው እንደ ተመልካቾች ይጠይቁታል በያሰቡት ጥያቄ ነው የምጠይቀህና እንደ አንድ ሰው ለማግባት እንደደረሰች ሴት ልጅ ያሳስበው ይሄ ነገር በጣም በትንሽ አቅም በትንሽ ቤት ውስጥ መጀመር ቻሌንጅ አልነበረውም ወይ ከባድ አልነበረም ወይ
እሱን ነገር ወደ ኋላ ተመልሰብት ነግረኝ በተለይ ያጋጠሙ ውጣ ወረዶች ካሉ። ከባድ ነው። አንድ ክፍል ብቻ መሆኑ እንዳይመስልሽ። ያንድ ክፍል ያንድ ወሬ ቤት ክራይ የተከፈለበት 3 ቀን ብቻ ይኖርበታል። 27 ቀን ይቀርው ቤት ማለት ሲልጋባ ከዛ ፊት ወዳጅ ጓደኛዬ እና ታብረን ነው ከስድስተኛ ክፍል ጀምሮ ተምረን ያደግነው። የሷ ቤተሰቦች ብዙ ደስተኛ አልነበሩ። ግን እናሷ ወራን እኔ አሁን አንድ ክፍል ለማኖር አይደለም እንድንጋባ እናስበይ ነበር። እኖር ነበር የሚያስፈልገን ነገር ማሟላት ምችል ይመስለኝ ነበር። እና መንገድ ስንጀምር ችግር ተገጠመኝ። በእምነት አዎ መንገድ ላይ ችግር ገጠመኝ። ያንን ምን ነገር ማረግ ማልችልበት ችግር ገጠመኝ። ገንዘብ ከጄ በተለያየ ምክንያት ጠፋ። ስለዚህ የነበረው ነገር ምንድነው? ከዛ በፊት ይገርምሻል ይሄ ከመሆኑ በፊት ቁጭ ብለን አወራን። ያወራነው አራዳ ህንጻ አዲስ ነበር የዛኔ። እሺ ቆንጆ ፒዛ ቤት ነበር። እኔ ዛኔ በቀን 1000 ብር ማጠፋበት ጊዜ ነው። በቴብልታም በደንብ መኖር ይችላል። ስለዚህ ሰው ተዛው ላገባት ያሰብን ያወራን። ኦኬ ከዛ ፒዛ ቤት ቁጭ ብለን አወራዋት። ለምን እንዳወራዋት ስቲል ለኔ አይገባኝም። ምንድነው ልጆች ነን። ስለዚህ እኔ ታላላቆች ያላገቡ ስንታይ ልጆች ነን። ስለዚህ ማስበው ደግሞ ጋብቻ ነው። ስለዚህ እዚህ ጋብቻ ውስጥ ገብተን ስንኖር ችግር ቢገጥመንስ አልኳት። እሺ አይ ችግር አለች ፋይናንሻሊ። ምክንያቱም የነበረው አሁን አንቺ የምትሰጊው ስጋት ሰው ስለሆንሽ ትፈሪያለሽ። ሰው ድንገት ታይቶ ነው ማለት ነው። ድንገትን ስቺ ከመሬት ምንም ሳይፈጠር ውስጥ ነገር ችግር ቢፈጠር አሁን ገብተን ብንደይስ ማለት ገንዘብ ብናስ እኔ ነግዳለሁ ገንዘብ አገኝ ነበር የዛኔ። ስለዚህ ገብተን ብንቸገርስ እንፋታለን ብዬ ጠየኳት። ምክንያቱም ሁሉ ጊዜ ልጆኜ ሰፈር ውስጥ የሚጫወቱ ልጆች ምናምን በእናትና በእናት እንገናኛለን በአባታ እንገናኝም በእና በአባትና ምናምን ይሄ ሚል አለ አይደል እናትና እንገናኝም ማለት ወንድ ማለት በጣም የሚሸንቀኝ እንደዚህ አይነት ቤት ወደፊት እንዳይኖረኝ ፈራ ነበር። እሺ ስለዚህ የሆነ ከተጋባን በኋላ አንድ ወልደን በችግር ምክንያት እንለያያለን ወይ ገብተን የሆነ ነገር ቢፈጠር ትፈጭኛለሽ ወይ ስለዚህ በፍጹም ልጅ እርግጠኛ ነሽ በገንዘብም ቢሆን በምንም ቢሆን አሁን ያም ባጣ ፍርሃት የሱ ስለነበር ነው። ፍቅር ችግር የለውም ብድ ብለናል። ትብርት ቤት ፍቅር እስከመጣብር የፍቅር ችግር የለውም። የፍቅር እጥረት የለብንም። እጥረታችን ሳንቲም ነው ሊሆንም ይችላል። ምክንያቱም የተስተካከለ ነገር አይደለም ያለኝ እንቀሳቀሳለሁ የለት ገቢ ማገኝበት ነገር አለኝ እሱን እሺ የመግባት ይችላልው ግን አይታወቅማ ህይወት የሆነ ነገር ቢሆን እንኖራለን ችግር የለውም ማለት ችግር የለውም። 5 አመት በተከታታይ ቢቸግር እንስላል 1 አመት 2 አመት አርጎና 5 አመት 5 አመት ችግር የለውም ቸርዬ 7 አመት ቢሆንስ ችግር የለውም። ቀስ እያልኩ ያስጠጋው 10 አደረስኳት ችግር የለውም ትለኛለች። አይ በቃ 10 ከደረሰች ትለምደዋለች ብዬ ቢገጥመን አዎ በቃ ችግር የለውም ምንም እኮ ሳይፈጠር። እሺ ሁሉ ጊዜ ለኔ ይገርመኛል ይሄንን ያውቃል። ከዛ በኋላ ግን ችግሩ መጣ እንደፈራው መጣ ተጣራ አንድ ክፍል ቤት ገባ ሁለት ቀን ሲቀረኝ ችግሩ መጣ። አንድ ክፍል ቤት ውስጥ አንድ ክፍል ቤት የምግባት ግዴታ አለባት እኔ ወንድ ላጥዮኛ መኖርባት ቤት ውስጥ ነው መግባት ያለባት። አስበን የነበረው ትዳር ሲሆን ኑሮ ለወጥን አረጋለን ነው አይሆንም በቃ እንት ያራግፎኝ በባዶ ነው የመጣው። ያንዶር ቤት ክራይ ከፍዬ 3 ቀን ኖሬበታለሁ በየወሩ ስለነበር ቢከፈለው 27 ቀን የቀረው ቤት ነው የገባችው። በቃ ላይፍ እንደዚህ ነው የተጀመረው። እና እናቴ ምን ትላለች መሰለሽ ቤትን ድህነት አያፈርሰውም ቤትን አመል ነው የሚያፈርሰው ትላለች ሁሌ። እና ይሄ አይምሮዬ ውስጥ አለ ምክንያቱም በድህነት የኖሩ ብዙ ፋሚሊዎች እናቃል ብዙ ቤተሰቦች አንድ አይደለም 9 ልጆች ወልደው በየአመቱ ወልደው ምንም በቂ የሆነ ገቢ ሳይኖር በ180 ብር ደሞዝ በቀበሌ ቤት። ስለዚህ ድህነት ቤት አያፈርስም ማለት ነው። ይሄ በአካባቢያችን የምናየው ነገር ስለሆነ እዚህ አንተም ህይወት ላይ ተዋል ማጣቱ ቤቱን አላፈረሰው ከባድ ነበር። ድህነት በጣም ያስደስት ነገር አይደለም ማጣት ደስ አይልም ግን ቤት አይፈርስ እኔም አመነው እሱ ያንን ተቋቁማችሁ አለፋችሁት። በቃ ከባድ ነበር አሁን የሚዘረዘር እኮ አይደለም አለፍ ነው በጣም ከባድ ጊዜ አለፈ። ደሞ ልጅም ነው የመጣው ወዲያው ከባመቱ ልጅ መጣ። ከዛ በኋላ ልጅ መጣ ምናልባት የልጆችን ጉዳይ ወደ ኋላ መለሳለሁ ምክንያቱም የአምስት ልጆች አባት መሆነን አቃለሁኝ። ግን እስቲ መጀመሪያ አንድ ጥያቄ ላስቀድም። ብዙ ቦታ ስትሄድ ስለ ትዳር ስታወራ አንድ መታነሳው አባባል አለ ሚስቴ ጌጤናት ትላለህ። አዎ ይሄ
በተለይ መልካም ሴት ለባሏ ዘውድናት እንደሚባለው ሚስቴ ጌጤና ትላል ይላል ቸሬ ይባላልና እዚህ ጋር ጥያቄ ያለኝ እንዴት ሆና ነው ጌጥ ልትሆን የምትችለው ምንድነው መሰለሽ ምን ማለት ፈልገ ነው ይሄንን ሚስቴ ጌጤና ትላል በቃ አሁን ያነሳሽው ነገር አለ መጻፍ መልካም ሚስት ከእግዚአብሔር ነው የምትሰጥ እንደገና ደግሞ ሚስት ለባሏ ዘውድናት ነው ዘውድ ውድ ነገር ነው ራስ ላይ የሚቀመጥ ነገር ነው እንጂ ማድቤት የሚጣል ነገር አይደለም ውድናት ውድናት ምንድነው ይሄንን ያነሳውበት ቦታ አንድ ጊዜ አንድ ሰው ጥያቄ ጠየቀ ሚስት ምን ብታረግ ነው የምትፈታት አሉኝ እኔ የሰኞ ማክሰኞ ሰርቶ እንደዚህ መስመር ትዳር ላይ መጫወት አልወድ ሲጀመር በጣም ብዙዎችንም ያጠፋው እሱ ስለሆነ ዛሬ ምን አልባ ተመልካቾችም ቢሰሙት ቢገባው ነገር ይመስለኛል ትዳር ላይ ቃጤ ሰርቶ እንደሰኞ ማክሰኞ ይሄን አልወድም ይሄን አልፈልግም ይሄን ብታደርጊ ችግር ይፈጠራል እናም ብሎ ልክ ቀኝ ልጅ ሆነ እንደተጫወት ነው ሰኞ ማክሰኞ አላል ልክ ስትረግጥ ቃጤ የጦርነት ምክንያት እንዲሆን አልፈልግ ፍሪ እንድትሆን ፈልጋለሁ እንደምወዳት ታውቃለች ስለዚህ ምን ብታረግ ነው የምትፈታት አሉኝ አሁን ሰው በጣም የሚፈራው ነገር በመንዝርና ምክንያት ካልሆነ ሚል ቃል አለ መጽሐፍ ቅዱስን ጠቅሶ ሰው ለፍቺ እንደረደራል እኔ ዝሙት ብታረግ አልፈታት ምክንያቱም ይሄ ነው ይሄን ለዚህ ጋር ያነሳ በጣም ከባድ ነገር ነው ዝሙት ማለት የምትወዳት ባለቤት ከሌላ ሰው ጋር ማግኘት ብትወድቅ ምንድነው የምታረጊው አንቺ ለምሳሌ ዳይመንድ ላለው ውድ ነገር ነው ዳይመንድ የትኛው ሰው ነው ዳይመንዱን ይዞ ይሄደ ድንገት ትቦ ውስጥ ቢገባበት ትሽ ብሎ ጥሎት ይሄዳል ወይ አይደለም ዳይመንዱ ለጸዳጃ ቤት ገብቶ ድንገት ቢወልቅና ቢገባበት ይገባ ይላል ወይ የሚደረጉ ኤሊሜት አርጎ ነው የሚገባው አገር ነው የሚሰበስበው ይቆፈር ቤቱ ይፍረስ ነው የሚለው አይደል እንዴ ያንን በጣም ውድ የሚወደው ነገር ጭቃ ውስጥ ገባብኝ ብሎ ጥሎ ይሄድ ሰው ይል ዳትስ ዋይ የኔ ሚስት እንዴት ነው ወደቀች ብዬ ጥያት የሚሄደው ላነሳት ነው እንጂ የምችለው ውድናታ ዳይመንድናታ ስለዚህ ለኔ ጌጤናት ጌጥ ሰው በየሜዳው አርገሽም ቴጁ ጸጉር ሚያጃ ወደቀ ብለሽ አረ እንዴ አገር ይያዝ ብትዩ ትክክል አረ እንዴ ጸጉር ሚያጃ ምናምን ባታ ሸምሱ ሱቅ እስቲ መብራት ምናምን ይሁን ጥቁር ጸጉር ማስያዣ ከፈልገሽ ይዘሽ እንትጂ ሰው እንዴት ነው እኔ ሚስቴ በመክንያት ጥያት የሚሄደው ይሄንን ነው ከዚህ አንጻር ነው እኔ ሚስቴ ጌጤናት ውበቴናት የኔ ክብርናት ያንን ነው ምለው ስለዚህ ክብሬን በሆነ አጋጣሚ የሆነ ነገር ሆነ ብዬ ምጥለው አይደለም ማለት መልካም ጥሩ ትዳር ውስጥ ያው ችግሮች አሉ ታቀዋለህ የምስ ልጆችም አባትለ ግጭቶች ይነሳሉ ግን ምንድነው ሪሌሽንሺፕ ኤክስፐርቶች የሚሉት ነገር አለ ሶስት አይነት ችግር አለ አንደኛው ይፈታል አንደኛው አይፈታም አንደኛው ጊዜ ይፈታዋል ስለማይፈቱ ችግሮች እናውራ በየትኛውም ያክል ረጅም ዘመን ባልና ሚስቱ ቢያሳልፉት ግን ሳይፈቷቸው የሚኖሩ ተላምደው ችግሮች አሉ ከባድ እነሱ ናቸው ከባድ ችግሮች በተለይ ደግሞ ትዳሩንም ወደ ፍቺ የሚወስዱት ማለት ነውና ምናልባት ምናንተ ቤት መፈታት የማይችሉ መስተካከል የማይችሉ ችግሮችን እንዴት ነው የምታስተናግዷቸው ምን አይነት መንገዶችን ለተመልካቾቻችን ትምህርት ስለሚሆን ምን አይነት መንገዶችን ትጠቀማላችሁ እናንተ ቤት ማለት ነው እኛ ቤት የማይፈታ ነገር ምን ማለት ነው የምንቀበለው ነገር ነው ማለት ለምሳሌ እኔ አንዳንድ ሰው ሲጀመር አይፈታም ብሎ የሚያነሳቸው ነገሮች ሁሉ መፈታት አለባቸው ወይ ብዬ ጠይቃለሁ አንዳንድ ቆም ፈታት ይሄ አንቺን ጾታ ለመቀየር ጧት ተነስተ ባለሽ ወንድ መሆን አለብሽ ቢል ይሄ ይቻላል የማይቻሉ ነገሮች አንዳንድ ሰው የሚፈልገውን ነገር አያውቀው የማይፈቱ ችግሮች ተብሎ የተቀመጡት ሁሉም የማይፈቱ ችግሮች ናቸው አዎ ነገር ከለር ለመቀየር እንደመሞከር ጾታ ለመቀየር እንደመሞከር ከባባድ ይሆኑ ማንፈታቸው ማንቀየራቸው ምንቀበላቸው ነገሮች አሉ። ስለዚህ እነዛ ነገሮችን ተቀብለን ነው እንጂ ምናልፈው ለመቀየር መታገል አይደለም። እንዳልሽው እንዴት ተቀበሏቸው አለች። አሁን አይከብድም ምክንያቱም አሁን አንዳንድ ሰዎች ነው ስራም ላይ ስለሚያጋጥመኝ ነው እርግጠኛ ነኝ ተመልካቾችን ቤታቸው ሆነ ያስቡታል ብዬ አስባለሁና እናቃለን እኮ ምሳሌ እኔ የባሌ ነገር እንደማይቀየር ማቃቸው ነገሮች አሉ ግን መኖር ደግሞ ይከብዳል። እና ያም ይከብደውን ነገር እንደው ተመቻችቶ አቻችሎ ልባት አንተ ልምድ ካለህ ብዬ ነው አዎ እኔ እንዴት አርጋችሁ ተቻችላችሁ እንደምታልፉ ተቻችሎና ማላምንም ግን በተቻችሎ ማላምንም እኔ ሰው እስቲ አንተ ምታምንበት እኔ ማምነው በመተው ተቻችሎ የሚባለው ፕሪንሲፕል መቻል የሚባለው ሊሚት አለ ትክክል ለዚህ ነው በጣም ብዙ ሰው ተቻችል ተብሎ ገባና ተቻችል ሶስት ወር ተቻችል ከዛ አንድ በሚችለው 1 ሊትር የሚችል ቃምጥተሽ 2 ሊትር ቢመጣስ ለሶስት ወር ይቻላል አዎ አንዳንድ ሰው ችሎ እኮ ነው 20 አመት ኖሮ ችሎ ይፈነድ መቻል 25ም ልትጪ ትችያለሽ እኔ በመቻል አላምንም አሁን እማምነው በመቻቻል ሳይሆን በመተው አዎ እኔ ያጠራቀምኩላት ሚስቴን የግንቦቱን
የባለፈው ሳምንት እናም የጄ ሰኔ ሰኔ የምናወራርደው ነገር የለም። ዛሬ ተጋጭተናል ይፈታል ይልቀ ነገ አይነስ እዳ መሰረዝ ማለት ነው። ለቀየተው ጅ ነው ትዳር ነው። ትዳር ትዳር ከሆነ ቼለሽ አይደለም ትኖሪው። የቻለ ሰው ያስታውቃል እኮ ጧት ስታዩ ሸክም ይዞ ሲመጣ ፊቱ ታቀዋለሽ። አዎ የሚችሉ ሰዎች ያስታውቃሉ። ሳቃቸው በቁጥብ ነው በግማሻፍ ነው የሚስቁት። ፊታቸውን ስታዩ ሙሉ ድፈገግታ የለውም ይችላል። እንዴ ሰው ቃል እንደቻሉ አይዞሽ በርጂ በርጂ የኛ ልጅ እንዳትረጂ ነው ይባሉ። እነሱም እሱን ይዘው እየቻሉ ነው ከዚያ ሆነ ቦታ ሲፈነዳ ያልቃል። መቻል አይደለም መተው ግን በጣም ወሳኝ መተው ወይንም ደግሞ እዳ እየሰረዙ መሄድ እዳ ለመጣራ በጣም ለመሰለሽ እኛ ክርስቶስ ኃጢአታችንን ቆጥሯል። እንዴ ክርስቶስ ቆይ ይቆጠር ከተባለ የኔ ከተቆጠረ ቆይ ዱርዬ ሆኛ ቃል ነው በጣም ብዙ ጥፋት አጥፍቼ አቃለሁ። አንተ የእንደው ይሆን ቢረሳ ቢረሳ ያይረሳል ቢለኝ እኔ እኮ በህይወት መኖር አልችልም። ተትቶልን ነው መኖር። አሁን ከራሳችን ኪስ የምንሰጠው ነገር የለም የተሰጠን ነው። ሰው አምላክ ካለው ይሄንን ብርሃን የሰጠውን እግዚአብሔር ከሆነ የሚያመልከው የትኛውም ይሁን ብቻ አምላክ ካለው ከተፈጠረ በመረጥ ነው የሚኖረው። የተሰጠን ነው እኮ የምንሰጠው። እኔ ከራሴ ፈጥሬ ምናምን የምሰጥላት አሁን ደግሞ ይኸው ዛሬ የመጨረሻ እንደሚል ኢትዮጵያ የባት እንደሱ ነው የሚለው ደቀ በየጊዜው ያበደረ ነው ልጅ ነው የመጨረሻ ነገር ያለው ከዚህ በኋላ ተመለሰ በትመጣ ምን ያያለ የሚሰጠው። እግዚአብሔር ግን ደሱ አይደል ቸር በቃ አለቀ። እኔ ነግራት አለው ሁሉ ጊዜ የቻልሽውን ያህል አጥፊ እኔ ጋር የማይነካ የመረት አካውንት አለሽ እላታለሁ። አልነካብሽም የመረት አካውንቱ ስተተና ያበረታታን ብለ ሀሳብም ምን አልባት እኔ እሱን አላውቅም። ምክንያቱም ሰውን ተጽኖ እንጂ ጭንቀት ውስጥ የሚከተው ነፃነት ተጽኖ ውስጥ አይከተው ችግር ውስጥ አይከተው ፍሪ አርገን ሰዎች እኔ በልጆቼ ስላየሁት ማለት ናም ብዙ አባት ምናልባት ልታደርሽ የፈልግሽው ነገር ካለ ታጤና በተለይ በጣም ስለወላጅነት ማንሳት ፈልጋለሁ። ከልጆቼ ጋር አብሮ በመኖር አምናለሁ ትላለህና ትንሽ ግራ አጋባኝ አባባላ በርግጥ አስረዳናለህ። ምክንያቱም ልጆች ከሆነ ጊዜ በኋላ ያው የኛ አይደሉም ማለት ያው ራሳቸውን ይችላሉ ይወጣሉ የራሳቸው ዓለም አላቸው የራሳቸው ህይወት ይመሰርታሉና ይሄ ነገር እንዴት ነው ምን ለማለት ፈልገ ነው? በተጨማሪም ከዚህ ጋር ያያይዘ ያባትነትስ ሚና ቤት ውስጥ እንዴት ነው? ተወጥቻለሁ ብለ ታስባለ? ያባትነት ሮል ያባትነትን ሚና ቸሬችን ብትነግረኝ ደስ ይለኛል። እሺ ምንድነው እኔ ከልጆች ጋር አብሮ በመኖር አምናለሁ ማለት እድሜውን በሙሉ እኔ ጋር አጥስሬ ቁጭ ብሎ እንዲያረጅ አይደለም እንዲያረጅ አይደለም። የኔ ሐሳብ ምንድነው ባይብል ላይ ይኸውልሽ በጣም እግዚአብሔርን የሚፈራ ሰው እንደዚህ ይባረካል የሚል ቃል አለ መዝሙር 128 ላይ በጣም ነው የሚገርም። እኔ ባይብል አነባለሁ መጽሐፍ ቅዱስ በጣም ነው የምወደው። እና ሳነብ ምን ይላል ሚስት እግዚአብሔርን ይፈራ በመንገዶቹ ምሄድ ምስጉን ነው የድካም ፍሬ ትበላለህ ይልና ሚስት ይላል መጀመሪያ ሚስት ነው ይባርከው። ሚስት በቤት ውስጥ እንደሚያፈራ ወይን ናት። ከዛ ልጆች ይላል እንደሚያ በማድ ዙሪያ እንደ ወይራ ቡቃያ ናቸው። ከዛ እግዚአብሔርን ይፈራ ሰው የልጅ ልጆቹን ታያለ ይልና እንደዚህ ይባርካል ይላል። በቃ እኔ እግዚአብሔር መፍራት ፈልጋለሁ የፈራው መኖር ፈልጋለሁ መባረክም ፈልጋው እንደዚህ እኔ 11 ወልደው ከድመትና ከድንኩሻ ጋር እንደሚቀመጡ አባቶች መቀመጥ አልፈልግም። የሆነ ቀን የሆነች ሰራተኛ ከሀገር ቤት ያመጣሉ ንቅሳት ያላት ሷ ወንድሻ ታፈነዳለች ድንኩሻና ድመት ይዘው 11 ልጅ አላቸው እንትና ያለው ስዊዘርላንድ ነው እንትና አሜሪካ ነው እንትና ካናዳ ነው በታት ነው ለአመት ባል በሚላክ ፍራንክ ብታጋዝ እየገዙ መኖር አልፈልግም። እኔ ከልጆቼ ጋር አብሬ መኖር ፈልጋለሁ ፍቅራቸው መካፈል ፈልጋለሁ ፍቅር መስጠት ፈልጋለሁ ማውራት ፈልጋለሁ። እኔ ብለሲንግ ነው ብዬ አላምንም። ልጅ በታት ነው ብቻውን የሆነ ቦታ መኖር እኔ በረከት ነው ብዬ አላምንም። ምናልባትም እዚህ ጋር የልጆች ውስጥ ፍላጎት ቢሆን ምናልባት ከሀገር ወጥቼ የሚለው ነገር አዎ የልጆች ዝግጁ ነው። አዎ እኔ ነገርኩሽ የኔ ኢንቴንሽን አሁንም አብረን ነው ኮላጅ እኔ አንድ ልጅ እኮ ውጭ ሀገር የሚማር ልጅ አለ አባውን ሳነ ኔክስት ሪም ይማራክ ልጅ አለ ሁለተኛ ልጅ ውጭ ሀገር ነው ይማራ ውጭ ጨርሶ አካባቢ አይራቁ አይደለም እኮ ወደፊት ለሚሆኑት ነገር እኮ እዛው ውስጥ አልገባባቸውም። እነሱ የሆኑትን ለማየት ሞክራለሁ በሆኑት ነገር ላይ ሰፖርተር ነኝ እኔ። ልጅ ካደገ በኋላ ቲኔጀር ከሆነ በኋላ የኔ አይደለም የራሱ ነው እኔ አድቫይዝ ነው ማረገው። እኔ ቀድሚው መሬት ላይ ስለኖርኩ ጥፋት ያለባቸውን ቦታዎች ላሳየው እንጂ መምራት ነው እኔ መሪ እኔ መምራትም አይደለም መርዳት እሱ ራሱን መምራት አለበት። እኔ ልጆችን ሁሉ ያዙ እንደዚህ ሰለም ሰለም ያሰራው የጎተትኩ መሄድ አልፈልግም። ራሳቸውን ብቁ ሆነው ውስጣቸው ያለውን ነገር እንዲሆኑት መርዳት ነው የኔ ስራ እነሱ ማገልገል ነው የኔ ስራ። ምክንያቱም ቀድሚያቸው የመጣሁት ለዚህ ነው እንጂ እነሱ የሆኑትን ያጠፋው እኔው የምፈልገው እነሱ ውስጥ ለመክተት አይደለም። ስለዚህ በሚችለው አቅም ልጆቼ የመጀመሪያ የሆኑትን እኔ ልጆኛ ያጣሁትን ነው
እኔ እኮ እንደሱ አይደለም እኔ የምፈልገውን ቢትሰብ ያያቀልኝ እኔ የምፈልገውን አይደለም እኔን መንገድ ሊያሳዩኝ አልሞከሩ ማግኝተሽኛል እኔ በራሴ ስርጥርጥር ማይሆን ነገር ውስጥ ገባ ብቻለሁ የኔ ልጆችን ግን ከልጅነታቸው ፍላጎታቸውን አያዋለሁ ቢሆኑት የሚያምርባቸውን ነገር አያያለሁ ስለዚህ ሰፖርት አደርጋለሁ እኔ መጀመሪያ ልጄ 24 አመት ሆኖ ጎበዝ ሙዚቀኛ ነው ጎበዝ ሙዚቀኛ ነው ጎበዝ ነው አዲስ አበባ ዩኒቨርሲቲ ኢኮኖሚስት የመጀመሪያ ዲግሪውን የዛሬ 3 አመት ተኩል ይዟል አሁን ሁለተኛ ዲግሪውን በሙዚቃ እየተማረ ነው ሙዚቃ ይሰራል እኔ አገልጋይ ወይም ደግሞ ኤግዛረን ስለማገለግል አልይዘው ውስጥ ያለው ነገር እሱ ስለሆነ ሰፖርት ነው ማድረግ የሚያስፈልገው ነገር አቀርቦት እኔ ይሄን ወስረው እንደ ልጅ እንደ አባት ማለት ነው በጣም ጎበዞች ናቸው የሆኑትን ነገር እንዲሆኑ እረዳለሁ አብሮ መኖር ማለት መኖሬ ለዚህ ነው እኔ እነሱን በትክክል ለረዳም ይችላል ከኔ የሚቀርብ ማናል ከወላጅ የሚቀርብ ለልጆቹ ማናል በትክክል ለረዳው የምችለው እኔ ነኝ ማለት አሁን አንዳንድ ጊዜ እኮ ረሰው ረዳውን ብሎ ያጠፋብሻል ትክክል አንዳንድ ሰው ያንቺ ልጅ ምን አገባው እና ብሎ በሰባት አመቱ ቢራ ከፍቶ ይሰጥልሻል ጠጣ ዛሬ ቁብ ደርሶኛል ይላል አስብ ምንም አያገባው ነገር ለልጁ በመዓለም አሰም ማለት እናንካችን እስቲ ንፋ ምንም ብሎ ሲጋራ ይዘዋል ምን አለበት አልወለደውማ አንዳንድ ወላጆች በቃ ችግር የለበትም ይዞት ጠጅ ቤት ይዞት ይሄዳል እኔ እንደዚህ እንዴት ይሆናል ትውልድ ከሆነ የምፈልገው እኔ እኮ አሁን የምሰራው ለኔ ልጅ ብቻ አይደለም እንዳልሽው ቀድም ከኔ ጋር ዘላለም አይኖር እኔ የምሰራው ወንዶቹን ባል እንዲሆኑ ነው ሚስቴንስ ወዳትና ሳፈቅር ነገ ሚስቱንም ይወድና የሚያፈቅር አባት ወይም ባል እንዲሆን ነው እኔ የኔ ራሳቸውም ቴስቲሞኒ ሰጡኛል ወደፊት መሆን የምፈልጉት እንዳንተ ይደስ ይለኛል ልጅሽ እንደዚህ ኮንፊደንስ ይናገር እንዳንታይነት አባት መሆን የምፈልገው እንዳንታይነት ባል መሆን ነው የምፈልገው ይልሻል አየሽ እኔ አባት ብቻ ሳልሆን ለልጆቼ የነገ ተዳር ጥሩ አባትና ሚስት መሆን የሚችሉበት እድል ነው ያመቻቸን ያለን ሴቶቹ ሚስት ይሆናሉ ወንዶቹ ባል ይሆናሉ ጥሩ አባት ጥሩ ባል ይሆናሉ ምናልባት ከዚህ ጋር ያይጂ አንድ የመጨረሻ ጥያቄ ማቅረብ ፈልጋለሁ መልካም አባትና መልካም ባል ከመሆን ጋር ተያይዞ አሁን ሰሞኑን ምን ሰማው ነገር አለ በተለይ ከኳራንቲን ጋር ተያይዞ ብዙዎቻችን ቤት ውስጥ ነው የምንቀመጠው የቤት ውስጥ ጥቃት አለ የቤት ውስጥ ጥቃትም በጣም ጨምሯል በአለም አቀፍ ደረጃም ድረስ ማለት ነው ስለዚህ እስቲ ምናልባት አንተ እንግዲህ ካገባ 25 አመት ሆኗል ከልምድ እንዴት ታየዋለ በተለይ ደግሞ ከባል አንተ ባልም አባትም ስለሆንክ ባሎች ምን ቢያደርጉ ጥሩ ነው? ይሄንን ስለ ከምን ተነስቼ ነው እኔ እርቅ ማድ ሰሰራ 12 አመት ከሚመጡ ከነዛ ሁሉ ሺ ሰዎች ውስጥ ሁለት ወንድ ብቻ ሚስቴ ደበደበችኝ ብሎ መጥቶ ያቃል። እስከዛሬ የማቀው ማለት ነው ሌላው በሙሉ ተደብድቦም ይመጣ ሚስት ነው። እዚህ አንተ ምን ትላለህ? እስቲ የመጨረሻ መልእክት ማድርገን እቺን መስጊያ ማጠቃለያ ነው። እቺ መደባደብ ምናምን የምትባለው ነገር በራሱ መሰረቱ አልክ አይደለም እንዳልኩሽ ነው። በትክክል ገብቶት አሁን ቢፎር ሜሪጅ ላይ አሁን ያኛ በቢሮ ምን ሰራው ምንድነው ፍቺን ለበከላከል ሰው ከተጋባ በኋላ ቢሰራ ስራ ነው በያላምን ፍቺ ቢፎር ሜሪጅ መጀመሪያ ቢፎር ሜሪጅ መሰራት አለበት ሰው ምን ማለት እንደሆነ ሚስት ምን ማለት እንደሆነ ባል ምን ማለት እንደሆነ ቀድመ ጋብቻ ላይ ተሰርቶ ሐላፊነት ነው የሚገባው ማለት ነው ብዙ ጊዜ እኛ ሀገር አይተሽ ከሆነ ቢፎር ሜሪጅ አይሰራ ፍላጎት ነው ያለው በቃ ደስ ይላል አንተ ተገባም እንዴ ቆመ ልትቀር ነው ሲባል ተየዘርፈ ምናምን እንት ሲሉት ሰው ይሞማቀል ተገፍቶ ነው ሰው ይገባው አግንተሽኛል አይችልም እሱ ጋር ይቀድማል አዎ አቆም ልክ እኔ ሁሉ ጊዜ ላይ በዋና ነው መስለው ተጠንቀቁ ነው ማለት ዋና ሳትችል እናት ይያለቀሱ የሰው ሰው ባህር ያቋረጣል አንተ ተገትረ ቢሉ ትገባለህ ሆይ ነው ዋና ማይችል ሰው እናት ይየው ስለላቀሱ በቃ ችግር የለም ማይይው ውቂያን ሶስት ዘሎ አይገባ ለመሞት ካልሆነ በስተቀር ሌሎቹ ይያኙ ነው አንተ ቆመ አዩ ትንሽ ልጅ ካንተ በኋላ የተወለደ ልጅ ዋና ትምርት ይፈልጋል የሶስት ቀንም ትሁን መሰረታዊ ነገር ትፈልጋለች እንደ ሹፍርና አንቺ ቆንጆ አይደለሽ እንደዚህ ምታምሪ ተክለ ሰውነትሽ ቆመትሽ ጸጉርሽ እንዴት ነው ግን ሰው ሁሉ ሲነዳ ማትነጂው ተብሎ ቆንጆችን ይያመጣሽ መኪናውስ ብትከቺ ይነዳሉ ወይ አልቃሉ እንጂ በቃ ኢንስፔክተር አሰፋ መዝገቡ ዜና ነው ጧጧት ዜና ነው የሚሰሩ ቆንጆች አለቁ እየተባለ አይሆንም አግ ቀድመ አሁን እኔ እድሜ ልክ መኪና መስራት አልተማርኩም መንዳት እንጂ ትክክል አለቀ መሰረታዊ ሆኑ የማይለወጡ መርሆች አሉ ሜሪጅ ምንድነው ያ ሜሪጅ ውስጥ ሰው ይዞ መርህ ነው አይቀየርም አሁን ዓለም ላይ ቤት ፈረሰ ከተባለ ታመመ ከተባለ ተደባደበ ከተባለ ትክክል ችግሮች ተፈጠሩ ከተባለ እነዚህ መርሆች ተነክተው ነው ሰው ሃይማኖት ላይ መስለው መስማት አይፈልግም እንጂ የቤተሰብ ፈጣሪ እኮ ራሱ እግዚአብሔር ዓለምን ፈጥሮ የሰጠው ለቤት የመጀመሪያው ቤት የተሰጠው መርሃል ይተዋል ይላል ይተዋል እናትና አባቱን ይተዋል ይተዋል
ሳይተው ከመጣ ግር ብሎ ዘመድ አዝማዶቹ ይዞም ይገባ ከሆነ ቤት ይጣመማል ይፈርሳል። ይተዋልን ስላል ተበቀ ማለት ነው። ይተዋል ጋር መጀመሪያ ለማግባት ሲመጣ ከመምጣቱ በፊት መፋታት ይችላል ወይ ከቤተሰቦቹ ይየ ነው ጠይቀው። ከቤተሰቦቹ ያልተፋታ ሰው ይኮ ነው ችግር እየፈጠረብን ያለው። ትክክል። እናቴ እንደዚህ እንዴት ያለሽ? ያልተፋታ ሰው ቆኖ ቤተሰብ ያመጣና 6 ጦር ሶፋ ላይ ያስተኛል። በስነ ስርዓት እንኳን ይመጣ ያ ጊዜ ይጣፋል ቤት ውስጥ ማለት ነው። ገብቶሻል? እህት ወንድም ዘመድ ምናምን ይገባበታል። ይተዋል ስላልተነከሰ እስቲ ቼክ አድርጊ። በምን ፈረሰ ከተባለ አንዱ ይሄ ነው። የቤተሰብ ጣልቃ ገብነት፣ የጓደኛ ጣልቃ ገብነት ህመም ይፈጥራል። እንደውም አንዳንድ ሰዎች እኮ ይባላል እኔም ሰምቻለሁ ይመስገን ሞላ እንደውም ሲያወራ እየረሳው እናቱ ቤት ሄድ ነበር አግብቶ ረስቶት እናቱ ቤት ይሄዳል ማግባቱን ረስቶት ማለት ነውና እንዳልከው አስተውስከኝ እነዚህ ለኔ ምላጭ አባባ ማሙሽ ነው ምላጭ እና አባባ ማሙሽ ነው ምላጭ እነዚህ መጀመሪያ ከማሙሽነት መውጣት አለባቸው ማማ ሚሚ እንዴት ይውጡ እስቲ ምንትላለ መንገዱ ይሄንን ትልቅ ኃላፊነት ይሄ ዝም ብሎ ሰው ስላረገው የሚደረግ ነገር አይደለም ተቋም ነው ባለቤት አለው ባለቤቱ እግዚአብሔር ነው ባለቤቱ ደግሞ እንዲያዝለት የሚፈልግበት መርሆች አሉት። ተተህ መምጣት ይችላል ወይ ብሎ ነው የጠየቀው። መተው ከዛ በኋላ መጣበቅ ነው። ከዛ አንድ ስጋ መሆን ነው። ቀድም መማታት ያልሽው ሰው ራሱን ይደብድባል። ገባሽ? መረጋ ነው ችግሩ ያለው አልተጣበቀም። ብዙ ሰው በቃ እኔ በክራይና ጫው ይችላል እንጂ ፕሪንሲፕል ብዙ ሰው አያውቀው። ይሄ መርህ ነው። ይሄ ሃይማኖት አይደለም። ይሄ ጋብቻው ፈጣሪ ቁጭ አረገው ዘፍጥረት 2 ላይ ተቀመጠ ጋብቻው ሲሰራ እግዚአብሔር አብሮት ያስቀመጠው ልክን ማንዋል ይተዋል ይጣበቃል አንድ ስጋ ይሆናሉ ራቆታቸውን ነበር አይተፈፈሩ ግልጽነት ነበር ደምን ፈረሰ ቤት አልተወም ቤት ሰብቅ አልጋ ይገባል አልተጣበቀም ሁለት ሆኖ ነው የሚኖሩት ለሳጠን ሁለት አካውንት ሁለት ትንት ነው ያለው ቤት ውስጥ ስለዚህ ሲነካ ባውንደሪ ያለ ሲነካ ሞሩ ረገጥክ ነው ድብድብ አለ አንድ አይደሉ አንድ ያልሆነ ነገር ሁሌ መጋጨቱ አይቀርም ችግር ነው የፈጠረው ራቆታቸው ራቆት ማለት ንጽህ ግልጽነት የለም ግልጽነት በስሜት ርቃን መሆን ድብቆሽ አለ ድብቆሽ ደግሞ በሰዓት የሚፈነዳ ፈንጅ ማለት እኔ አንዳንድ ጊዜ ቀዳሜ ጠዋት ለርሶ ቢሆኑ የሚል ፕሮግራም ሰማለሁ በጣም ይገርመኛል እሱ ፕሮግራም ማለት ነው አሁን ብዙ ሰው ሐሳብ የሚሰጥ ይገርምሻል ምን ይላል ሰውየው ሳልነግራት አግብቼ ጭቁኑ የሚባል ልጅ እንትና ሀገር ትንሽ ልጅ ነው ሀያቴ ጋር ነበር ከዛ አሁን መጥቶ ደወለልኝ ከዚህኛው ሚስቴ ጋር ደግሞ 3 አመት ኖረናል ልንገራት አልገራት ይላል ይኸውልሽ ሲም ካርድ ነው እንትን ይደውልልኝ ደብቆ ማለት ፈንጂ እኮ ነው ሚሳኤል ቁጭ አርጎ ቤት ማለት አው ይሄ ፕሮብሌም አለ ስለዚህ ይሄ ሰውዬ አሁን ፈንጂ እየደበቆ የሚገቡ ሰዎች አሉ አሁን ይሄ በጣም ሮግ ነው እንዴት ሰው ግን እንዴት ባላንስ ያርጉት መተለይ ይሄ አሁን በጣም ባህላችን ከቤተሰብ ለመለያየት በጣም ከባድ እና በጋራ ምን ኖር ሰዎች ስለሆነ እንዴት ባላንስ ያርጉት ስቲልማ እቺንም አብረ መነጋገር ቤተሰብና ትዳር የሚባለው ነገር ቤተሰብ እኮ ይተዋል ማለት ይጣላል ማለት አይደል ባይብል በሌላ ቦታ ላይ ምን እንደነሰለሽ መበለትና ምናምን አሳደ የልጅ ልጆች ያሏትን ወጪ አውጥተዋል እነሱ ደክመውባቸዋል እነሱን ሊረዷቸው ይገባል ይላል ይሄንም ማያረክ ሰው ደግሞ ሃይማኖት የለውም ይላል አየሽ አሁን ጨርሶ ይጣሏቸው አይደለም ባላንስ እኔ አሁን ማምነው ምንድነው ተደብቃ አሷ እንዳይሰማ ያለች ምታደርገውን ነገር ማቆም እሱም ተደብቆ የሚያደርገውን ነገር ማቆም ለምን ካልሽኝ ተደብቆ የሚያረከ ሆነ ሚስቱ ችግር አለባት ብለው ቤተሰብ እንዲያስብ ያረጋል ገብቶሻል እሱ ማረግ የፈለገውን ነገር ለቤተሰቦቹ ሚስቱ እንድታረግ ቢያረግ ተማክረው አዎ ማቀያየር ቦታው ከተቀያየረ አሁን እኛ ቤት እኛ አይደለም ልጅ የኔ ሚስት ናት ንጉስ ላግንተሽኛል እነሱ ሰማም የለም አማለው እኔ የሷ እንደውም የእሷ እናት ነው የምትመስለው ብዙ ሰው ልጆች በወለድን ቁጥር አብራት የምትሆነው ብዙ ጊዜ እሷ ናት እናቷ አይደል ግን እዚህ ጋር ቸሬ አንድ ነገር ትዛለኝ እኔም ስራ ላይ ስለሚያጋጥመኝ ትዳሩስ ከገቡ በኋላ እኔ ቤተሰቡን እንዲረዳ አልፈልግም ምክንያቱም ቤታችንስ ብዙ የጎደሉ ነገሮች አሉኝ ቤተሰብ የሚባል ጣጣ አልፈልግም የሚሉ ሰዎች አሉ ምን ትላቸው አለ በጣም በአጽንኦት የሚናገሩ ሰዎች አሉ ወይኔን ወይ ቤተሰብሽን ምረጪ ወይኔን ወይ ቤተሰብን ምረጥ የሚሉ አሉ ለምን ስትላቸው ቤታችን ራሱ በቂ ነገር የለም እንኳን እዛ ቤት ምንረዳበት የሚሉ ሰዎች አሉና ምን ትላለህ እዚህ ላይ? አዎ እዚህ ጋር እንግዲህ እውነት ለመናገር ማለት ነው። አሁንም ቅድሚያ ነው ይሄ ነገር በሰራት ያለበት ምን መርጠው ሰው መሆን አለበት። ሰው የሆነ ሰውን መርዳት አለበት። አሁን እንደዚህ እኔ ከሰውነት መጉደል ነው የምለው እኔ።
እኔ አይደለም ወላጅን አንቺ ሀገርኮ ወንድሞቻችን እህቶቻችን እንድረዳ ይተበቃል አይደል? አዎ ትክክል። እግዚአብሔርን ወደዋለሁ ብሎ ሰው ይሄን ማረክ ከሆነ እኔ ፈጣሪንም የሚያቀ አይመስለኝም። ስለዚህ በጣም ወሳኝ ይሄ ሰው መሆንን ይጠይቃል። ስለዚህ ሰው ነን በቃ ሰው ከሆነን ይሄ ጥያቄ ውስጥ የሚገባ አይደለም። አሁን እንዴት እናርገው ሚልጋስ ከመጣን ባላንስ መደረግ አለበት። ገንዘቡን ባንድ ወገን ብቻ አይደለም ይሄ አንዳንድ ጊዜ ገንዘብ አስተዳደር ላይ ነው ፕሮብለም የሚፈጠረው ቤት ላይ እነሱ ነገሮች ጥንቃቄ ይፈልጋሉ። አስተዳደር ላይ በጋራ ተመካክረው የሚያስተዳድሩት መሆን አለበት። ግን እዛ ጋር እንርዳ ቤተሰብ አሁን ግዴታ አይደለም እኮ ያውኛ ሞልተን ብቻ አይደለም እንደው መታየት ነው። የዚህ ናይል ኤክስትሪም ነገር አይደለም። ኢትዮጵያ ያበሻብ ደግሞ ብዙ 1 ኪሎ ቡና ከገዛሽ 6 ወር ትመረቂያለሽ። መልካም አቶ ቸሬ በላይ እዚህ ስቱዲዮአችን ድረስ መጣ ከህይወት ልምድ ካጋጠሙ ካያቻቸው ነገሮች ሁሉ ስላስተማርከን በቀዳሜን ከሰዓት ተመልካቾች ስም እጅግ አድርጌ አመሰግናለሁ። መልካም ቀን እንዲሆንልኝ እመኛለሁ። ቴንክ ዩ እኔም አመሰግናለሁ።